ሰላም ውድ ታማኝ ሚዲያ ቤተሰቦች አሁን የደረሰን ሰበር ዜና አለ እንደሚከተለው ይቀርብላችኋል ጁዋር መሐመድ ኢትዮጵያዊ ነው ሲል የመራራ ጉዲናው ፌኮ በአደባባይ አወጀ ጁዋር በቅርቡ የአሜሪካ ፓስፖርቱን ቢመልስም የኢትዮጵያዊ ዜግነት እስኪያገኝ ድረስ ከ6 እስከ 15 ወራት እንደሚፈጅ የህግ ባለሙያዎች ተናግረው ነበር ታዲያ ጁዋር በምን መስፈርትና እንዴት ኢትዮጵያዊ ሊሆን ቻለ የምርጫ ቦርድ ምላሽስ የታማኝ ሚዲያ ነው አብራችሁን ቆዩ የኦሮሞ ፌደራሊስት ኮንግረስ ኦፌኮ በቅርቡ ባባልነት የመዘገበው ጁዋር መሐመድ ዜግነቱ ኢትዮጵያዊ ነው ሲል ፓርቲው ተናገረ በአገሪቱ ህግ መሰረት ኢትዮጵያዊ ዜግነት የሌላቸው ግለሰቦች በፖለቲካ ውስጥ መሳተፍ ስለማይችሉ ከዚህ ቀደም የአሜሪካ ዜግነት እንዳላቸው የተነገረው አቶ ጁዋር የፓርቲው አባል መሆናቸውን ተከትሎ ብሔራዊ ምርጫ ቦርድ ከአንድ ሙለት ጊዜ ግለሰቡ ኢትዮጵያዊ ስለመሆናቸው ማረጋገጫ እንዲያቀርብ ለፓርቲው በደብዳቤ ጠይቋል። ይህንንም ያረጋገጡት የኦሮሞ ፌደራሊስት ኮንግረስ ፓርቲ የስራ አስፈጻሚ ኮሚቴ አባልና የፓርቲው ጽህፈት ቤት ኃላፊ አቶ ጥሩ ነገምታ ጁዋር መሐመድ ኢትዮጵያዊ እንዳይሆን ገደብ የሚጥልበት ህግ የለም። ስለዚህ ኢትዮጵያዊ ነው ሲሉ ለቢቢሲ ተናግረዋል። ለረጅም ዓመታት የአሜሪካ ዜጋ እንደሆኑ የሚታወቁት አቶ ጁዋር መሐመድ በኦሮሞ ፌደራሊስት ኮንግረስ አባል ሆነው በቅርቡ ቀጥተኛ የፖለቲካ እንቅስቃሴ ውስጥ መግባታቸው ይታወሳል። በአገሪቱ ህግ መሰረት አንድ የውጭ አገር ዜጋ የመምረጥም ሆነ የመመረጥ መብት እንደሌለው ይታወቃል። የኢትዮጵያ ብሔራዊ ምርጫ ቦርድ አቶ ጁዋር መሐመድ አሜሪካ ዜግነታቸው መመለሳቸውንና ኢትዮጵያዊ መሆናቸውን ማረጋገጫ እንዲሰጥ ለኦሮሞ ፌደራሊስት ኮንግረስ ኦፌኮ በደብዳቤ ጠይቋል። አቶ ጥሩ ነገምታ መጀመሪያው ለሁለተኛ ጊዜ ተላከው የደብዳቤ ይዘት አንድ አይነት ነው። የአቶ ጁዋር መሐመድ የዜግነት ሁኔታ ነው የጠየቁን። የዚህን ሀገር ዜግነት አግኝቷል ወይስ አላገኘም የሚለው ነው። ቦርዱ በዜግነት ኢትዮጵያ ያልሆነ ሰው በምርጫ መሳተፍ እንደማይችል ጠቅሶ ነው ጥያቄውን ያቀረበው ይላሉ። አቶ ጥሩን አክለውም ከምርጫ ቦርድ ይህ ጥያቄ እንደቀረበላቸው ጁዋር መሐመድ በጉዳዩ ላይ ምላሽ እንዲሰጥ በጽሑፍ መጠየቃቸውን ተናግረው ጁዋርም ለምርጫ ቦርድ ምላሽ የሚሆን መልስ የዜግነት አዋጅ ቁጥር 378/1996 ጠቅሶ ለፓርቲው መስጠቱን አመልክተዋል። ጁዋር ምላሽ እንዲሰጥ በጽሑፍ አሳውቀ ነው እሱም ምላሽ ሰጥቶናል። ይህንንም ለቦርዱ ለመስጠት ዝግጅት ላይ ነው ያለነው። እስከ ጥር 29 ነው ምላሽ ስጡ ያሉን። እኛም አዋጅ 378/1996 አንቀጽ 2 ጠቅሰን ከዚያ በፊት ምላሽ እንሰጣቸዋለን ብለዋል አቶ ጥሩ ነገምታ። የኢትዮጵያ የዜግነት አዋጅ ቁጥር 378/1996 አንቀጽ 22 የኢትዮጵያን ዜግነት መልሶ ስለማግኘት ያትታል። አስቀድሞ ኢትዮጵያ የነበረና በህግ የሌላ ሀገር ዜግነት ያገኘ ሰው ሀ ወደ ኢትዮጵያ ተመልሶ በመምጣት መደበኛ መኖሪያው በኢትዮጵያ ከመሰረተ ለ ይዞት የነበረውን የሌላ ሀገር ዜግነት ከተወና ዜግነቱ እንዲመለስለት ለባለስልጣኑ ካመለከተ የኢትዮጵያ ዜግነቱን መልሶ ያገኛል ይላል። እንደኛ ወደ ሀገር ተመልሶ እየኖረ ነው። ሁለተኛ ዜግነቱን ለአሜሪካ መልሷል። ሶስተኛ ደግሞ ለሚመለከተው አካል ዜግነቱን እንዲመልስለት አመልክቷል። ከዚህ ውጪ ህግ የሚጠይቀው ነገር የለም። ስለዚህ ጁዋር መሐመድ የኢትዮጵያ ዜጋ ነው ይላሉ። ከጥቂት ሳምንታት በፊት ጁዋር መሐመድ ከቢቢሲ ጋር በነበረው ቆይታ በምርጫው ላይ ለመሳተፍ የአሜሪካ ፓስፖርቱን የመመለስ ሂደቱ ከምን እንደደረሰ ተጠይቆ የሰጠው ምላሽ ፓስፖርቴን መልሻለሁ፣ በእኔ በኩል የሚጠበቀውን ጨርሻለሁ፣ ምንም የሚያግደን ነገር የለም ብሎ ነበር። ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከታጋች ተማሪ ወላጆች ጋር ባደረጉት ውይይት ታጋቾቹ በህይወት እንዳሉ ገለጹ። አስቴር መስጋናው ዝርዝር አላት። መርጌታ የኔና አዱኛ በደምቢ ዶሎ ዩኒቨርሲቲ ከታገቱት ተማሪዎች መካከል አንዷ የሆነችው ግርማነሽ የኔነ አባት ናቸው። መርጌታ የኔነ ከትላንት በስቲያ ከአሜሪካ ድምጽ ጋር በስልክ በነበራቸው ቆይታ ከጠቅላይ ሚኒስትር ቢሮ በደረሳቸው ጥሪ መሰረት ወደ አዲስ አበባ ከሁለት ታጋች ተማሪዎች ወላጆች ጋር ሆነው እየሄዱ እንደነበር መግለጻቸው ይታወሳል። መርጌታ የኔነ አዱኛን ዛሬ ከሰዓት በኋላ ደውዬ በስልክ አነጋግሬያቸው ነበር። ከጠቅላይ ሚኒስትር ዶክተር አብይ አህመድ ከምክትል ጠቅላይ ሚኒስትር ደመቀ መኮንንና ከጠቅላይ
ጠቅላይ ሚኒስትር ጽፈት ቤት ፕሬስ ክፍል ኃላፊ ካቶ ንጉሱ ጥላሁን ጋር በመሆን እንዳነጋገሯቸው አብራርተውልኛል። ልጆቻቸው በህይወት እንዳሉ አገኘን። ደስ ብሎን ወጣን። እንደዚህ እንዳሉ በህይወት እንዳሉ ነገሩና መጥተናል። እንግዲህ እነሱም ያለውን እየተከታተሉ ወደኛም ይባቸው ከሆነ ወደኛ ሊሉባቸው ነው። በአካል አግኝታችኋቸዋል? ባናገኝ በህይወት መኖራቸውን የፈለግነ በህይወት እንዳሉ ተረድተናል። በምን አይነት መንገድ ነው የገለጹላችሁ? አሉ ምንም ጥርጥር የለም። የሞት ሌላ ተጎርሷል ይል ነገር የለም ብለው አሉ። ከነሱ ውጪ እንግዲህ ምን እንጠብቅ ሌላ ምን አረጋው? እኛም ቸገረን። በስልክ አላገናኛችሁም? ልጅክስ ተጠናን አይታወቅም። ዝርዝር መረጃ ለማግኘት ዘገየት ብዬ የእጅ ስልካቸው ላይ ብደውልም ስብሰባ ላይ በመሆናቸው ሊያናግሩኝ እንደማይችሉ ገልጸውልኛል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህር ዳር። አስቴርን ለዘገባው እናመሰግናለን። ካሜሩን ውስጥ ግጭት ባለባቸው እንግሊዘኛ ተናጋሪ ክልሎች ያሉት ጋዜጠኞች ተገንጣይ በሚባሉት አማጽያን ጥቃት እንደሚደርስባቸው ገልጸዋል። እነሱ የማይፈልጓቸው አይነት ዘገባዎች እናስተላልፍና አማጽያኑ ፕሮፓጋንዳ እንድናሰራጭላቸው ሲጠይቁን እንቢ ስለምንል ጥቃት ይከፍቱብናል ይላሉ የሚዲያ ድርጅቶች። ካሜሩን ያካባቢና ምክር ቤታዊ ምርጫ ለማካሄድ በመተዘጋጅበት በሆነ ወቅት ያማጽያኑ የማስፈራራት ተግባር እየተባባሰ ነው ይላሉ የሚዲያ ድርጅቶች። አማጽያኑ ምርጫ እንዳይካሄድ ለማቆም ዝተዋል። ቻይና በማዕከላዊ ሁቤይ ክፍለ ሀገር ሌሎች 15 ሰዎች በኮሮና ቫይረስ መሞታቸውን አስታውቃለች። በበሽታው የሞቱ ሰዎች ብዛት 41 ደርሷል ማለት ነው። ተጨማሪ 180 ሰዎች መታመማቸውን ገልጻለች። አዲሱን አሃዝ ያስታወቁት የሁቤይ ክፍለ ሀገር ባለስልጣናት ሲሆኑ ኮሮና ቫይረስ የያዛቸው ሰዎች ብዛት ከ1000 በላይ ደርሷል ማለት ነው። ፈረንሳይ ውስጥ 3 በቫይረሱ የተያዙ ሰዎች መኖራቸው ታውቋል። በአውሮፓ የመጀመሪያው መሆኑ ነው። በዩናይትድ ስቴትስም ከውሃን ቻይና የመጣች ሁለተኛ ሴት በበሽታው መያዟን የጤና ባለስልጣኖች ገልጸዋል። የዩናይትድ ስቴትስ የሕግ መወሰኛ ምክር ቤት በፕሬዝደንት ዶናልድ ትራምፕ ላይ የተመሰረተውን ክስ በሚመለከት በሚያካሂደው የመጨረሻ ቀን ውሎ ለፕሬዝዳንቱ ጠበቆችና የክሱን ሂደት ለሚያስተዳድሩት የተወካዮች ምክር ቤት አባላት ጥያቄ መቅረቡ ይቀጥላል። የፍርዱ ሂደት የመገባደድ ፍጥነት የሚወሰነው ቁልፍ የሆኑ የትራምፕ አስተዳደር ባለስልጣኖች ለምስክርነት እንዲቀርቡ ዲሞክራት የምክር ቤት አባላት ላቀረቡ ጥያቄ ብዙሃኑ ሪፑብሊካውያን በሚሰጡት ውሳኔ ላይ ይሆናል። በምስክርነት እንዲቀርቡ ትኩረት የተደረገባቸው የቀድሞው የብሔራዊ ጸጥታ አማካሪ ጆን ቦልተን ናቸው። የትላንትናውን የካፒታል ውሎ የተከታተለችው ካትሪን ጊብሰን ያጠናቀረችውን ዘገባ ሰለሞን አባተ ያቀርበዋል። በዲሞክራቲክ ፓርቲው እንደራሴዎች አብላጫ የተያዘው የሕግ መምሪያ ክስ ፕሬዚደንቱ ስልጣናቸውን ያለ አግባብ ተጠቅመዋልና ከስልጣናቸው ይወገዱ የሚል ነው። ለክሳቸው ማስደገፊያ የሚሆኑ የአይን እማኞች ደግሞ በሕግ መወሰኛው የፍርድ ሸንጎ እንዲጠሩላቸው ጠይቀዋል። ከነዚያ እማኞች መካከል የፕሬዚደንቱ የብሔራዊ ደህንነት አማካሪ የነበሩት ጃን ባርተን፣ የዋይት ሃውስ ተጠባባቂ የግብ ሚኒስትር ማይክ ማልቬኒ እና ሌሎችም ይገኙበታል። ሴኔቱን በበላይነት የያዙት ሪፐብሊካን እንደራሴዎች የሕግ መምሪያው የራሱን የማጣራት ሥራ ሲያከናውን ያልጨረሰውን ሥራ እኛ እንድንሰራለት እየጠየቀ ነውና ተጨማሪ ምስክሮችን አንጠራም ሲሉ ቢቆዩም አሁን ግን ከዚህ አቋማቸው እያንገራገሩ ያሉ ጥቂት ሴናተሮች እንዳሉ እየተሰማ ነው። ባለፈው ሳምንት መጨረሻና በዚህ ሳምንት የመጀመሪያ ቀናት በጠቅላይ ፍርድ ቤቱ ዳኛ ሊቀመንበርነት እየተመራ ላለው የሴናተሮች ሸንጎ ሁለቱም ወገኖች በ3 ቀናት በተከፋፈሉ 24 ሰዓቶች ውስጥ መከራከሪያዎቻቸውን አቅርበዋል። ትናንትና ዛሬ ሴናተሮቹ ለከሳሾቹ እንደራሴዎችም ለተከላካዮቹ የፕሬዝደንቱ ጠበቆችም ጥያቄዎቻቸውን እያቀረቡ ናቸው። እንግዲህ ተጨማሪ ምስክር ይጠራ አይጠራ የሚወሰነው ሴናተሮቹ ነገ አርብ በሚሰጡት ድምጽ ይሆናል። ለማንኛውም ግን ጠቅላይ ዳኛና የችሎቱ ሰብሳቢ ሮበርት በንባብ ባሰሙት የሴናተሮቹ ጥያቄ ላይ ይሄው ጉዳይ ተነስተዋል።
Is there any way for the Senate to render a fully informed verdict in this case? Bolton Mulveninna lelochim qulf yemibalu manyuch saytsemu gnyinnetoch allacho yemibalu tichamari senedoch saytayyu yeg mosenyao betemwalla merja yetedegefe biyilay medres ichilal. The short answer to that question is no. Lezit iyake acho mels aychalem no. Mesekroch saytdemetu fithawi yefird hidet madreg aychalem. Yeg mamriawun kis yemimarut እንደራሴ አደም ሺፍ መልስ ነው። በፕሬዝዳንት ትራምፕ ላይ የተከፈተውን ክስ ይዘት እንዲያጠሩ ሁሉም ወገኖች እድል ተሰጥቷቸዋል። የዋይት ሃውስ ተከላካይ ጠበቃ አላን ዶርሻዊት የተባለውን አላደረጉም ከመአለት አደረጉ የተባለው አያስከስሳቸውም ወደ ማለት ዞራዋል። And if a president does something which he believes will help him get elected, ፕሬዚዳንቱ ለህዝብ ጥቅም ሲሉ እንደገና እንዲመረጡ የሚያስችላቸውን አንዳች ነገር ቢያደርጉ ያ የሚያስከስሳቸው እንካ በንካ ጥፋት ተድርጎ ሊቆጠርባቸው አይችልም። የህግ መወሰኛው ክሱን እያየ ባለበት ጊዜ ምስክሮች እንዲጠሩ የሚጠይቁ ሰዎች በተወካዮች ምክር ቤቱ ደጃፍ ተሰልፈው ነበር። ጃን ቦልተን ሴኔቱ ከጠራኝ ቅርብ ይመሰክራለሁ ብለዋል።